ህግ ያለ ፍትህ ለሄቨን ፍትህ ለሄቨን ፍትህ ለሄቨን በመጀመሪያ እግዚኦ እናትየው ለቅሶ ልድረሳት እናቴ ልጇን በላባት አውሬ በላባት ቤታለኝ ብላ አስቀምጣ ወጣ ፍትህ ለሄቨን እህት ወንድሞቼ ፍትህ ለሄቨን ይሄ እጄን ያዥ እህቴ የሚለው ሙቭመንት ማለት ነው እዚህ ጋር ተያይዘን የሆነ ነገር ካልሰራን የሆነ ቦታ ላይ ካላደረስ ነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ እቺ ደሃ እቺ ምስኪን ተበላች በላት አፏ ውስጥ አሸዋ ጠቅጥቆ በላት አውሬ በላት በእውነት በጣም ነው ማዝነው አሞኛል የቻላችሁ እባካችሁ ቻሌንጁን ተቀላቀሉ የዚች ልጅ ጋር ታሪክ ስሩላት እባካችሁ እኔም ማውራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አይደለም የዚች ህፃን ልጅ ደም ይጠይቀናል እኛም ተጠያቂ ነን እኛም ልጆች አሉን ስለኛ ልጆች ብቻ አይደለም እኛም ተጠያቂ ነን ደሞ ይጠይቀናል እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ በቃ ከአቅሜ በላይ ሆነብኝ አመመኝ አሳዘነችኝ ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ ላይዋ ላይ ሲወጣባት የኮርማ ሂጅብ ላይዋ ላይ ሲወጣባት እባካችሁ ይሄን ቻሌንጅ ተቀላቀሉ እባካችሁ ፍትህ ለሄቨን አንድ ነውን እንያያዝ እባካችሁ ታሪክ እንስራ በላት አፈሪ ብላ አፈር ያስበላው በላት ይሄ ጅብ ይሄ ኮርማ ይሄ እንስሳ ልጆቹን ውጡ እቴቴ ጠራችኋለች እናታችሁ ጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት እናቷን ለቅሶ እንድረሳት ተበላች እሱ ይሻላል እንዴት ነው ህይወት እባካችሁ ፍትህ ለሄቨን እናልቅስላት ደሞ ይጠይቀናል እናስጠይቅላት የወደፊቱ ነገ ምን ይሆናል ለነገ ለኔ ልጅ አይደለም ለነገኛ ላይ ለሚመጣው ነገር አይደለም ነገ ምን ይሆናል ነገ ለሌላ ሰው መቀጣጫ አይደለም ይሄ ሰውዬ መጠየቅ አለበት የዚህ ልጅ ደም እየጮኸ ነው ደሟን እናስመልስላት ደሟ እየጮኸ ነው እናቴ ልጄ ተቀጨች 2ኛ ክፍል ተማሪ ነበረች ጎበዝ ነበረች ብላለች እናቷ በጨጭኩ አበድኩ